የተለያዩ እህቶችና ወንድሞች ለምን ጠፋህ? ከማህበራዊ ሚዲያ ጠፍተሃል። ሶሻል ሚዲያ ላይ ከፌስቡክም ከዩቲዩብም ከሁሉም አቅጣጫ ጠፍተሃል፣ ምንድን ነው በሰላም ነው የሚሉ ጥያቄዎች በርክተውብኝ ነበሩ። ሀገራችን ከገባችበት አጣብቂኝና ከገባችበት ፈተና ከገባችበት እጅግ አሳዛኝ አድሚና አውዳሚ ክስተት ስለ ሀገር ጉዳይና ስለ አንዳንድ ነገር ስንዋይ ነበረ። ለምንድን ነው ውሳዞች በዚህ በተቃጠለው መስጂድ ላይ ወጥተው አንዳንድ ነገር ያልተናገሩት አስተያየታቸውን እና ስለ ሀገር ጉዳይስ ወጥተው የማይናገሩበት ምክንያት ምናምን ብለን ስለዛ ጉዳይ ከጓደኞች ጋር አንዳንድ ዲስከሽን ስናደርግ ነበርና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰብ ባላችሁበት ያላህ ሰላም እዝነት ቸርዲ የጥበቃም ግዜም ከናተ ጋር ይሁን። ዛሬም አዲስ ቪዲዮ ይዤ መጥቻለሁ። እንግዲህ ሰሞኑን ዊኬንድ ላይ ከጓደኞች ጋር ቁጭ ብለን ስለ ሀገር ጉዳይና ስለ አንዳንድ ነገር ስንዋይ ነበረ። ለምንድን ነው ውሳዞች በዚህ በተቃጠለው መስጂድ ላይ ወጥተው አንዳንድ ነገር ያልተናገሩት አስተያየታቸውን እና ስለ ሀገር ጉዳይስ ወጥተው የማይናገሩበት ምክንያት ምናምን ብለን ስለዛ ጉዳይ ከጓደኞች ጋር አንዳንድ ዲስከሽን ስናደርግ ነበርና እኔም እስኪ አንዳንድ ቦታ እየገባው ውሳዞችን ፔጅ ላይም እያየው ነበረ ያስተላልፉት መልእክት አለ የለም የሚለውን እና አለፍ ስል እንግዲህ ኡስታዝ አህመድ ጀበል ያስተላለፈው መልእክትን አግኝቼው ይህ መልእክት ለእናንተም ጠቃሚ የሰማችሁት ውድንገት ያሰማችሁትም የሰማችሁትም ልትኖር ትችላላችሁ እና መልእክቱን ለእናንተ ላካፍላችሁ ወድጃለሁ። እንሻላ ከአጭር ኢንትሮ በኋላ በቀጥታ ወደ መልእክቱ እንተላለፋለን። ከኛ ጋር ሁኑ፣ የትም አትሂዱ። ላይክ ያላረጋችሁ ላይክ ማድረግ አትርሱ። አዲስ ለሆናችሁ ደግሞ ከታች ያለው እንዶል በመጫን ምንጊዜም አዳዲስ ነገር ስንለቅ ወደ እናንተ ይደርሳችኋል። አሁን በቀጥታ ወደ መልእክቱ እንተላልፋለን። ዩቲዩብ ቻናል ተከታታዮች በያላችሁበት ሰላም አለይኩም ወራህመቱላሂ ወበረካቱ፣ ሰላምታዬ ይድረሳችሁ። በማስከተል አላህ ሱብሃነሁ ወተዓላ ሀገራችን ከገባችበት አጣብቂኝና ከገባችበት ፈተና ከገባችበት እጅግ አሳዛኝ አድሚና አውዳሚ ክስተት አላህ ወደ ሰላምና ወደ ተረጋጋ ህዝቦች በፍቅርና በመግባባት የሚኖሩባት ፖለቲከኞችም አደብ ገዝተው በአደብ ተናበው ለሀገር የሚሰሩበትን ሁኔታ አላህ ወደዛ ደረጃ ያደርሰን እያልኩኝ በማስከተል ያው የተለያዩ እህቶችና ወንድሞች ለምን ጠፋህ? ከማህበራዊ ሚዲያ ጠፍተሃል። ሶሻል ሚዲያ ላይ ከፌስቡክም ከዩቲዩብም ከሁሉም አቅጣጫ ጠፍተሃል፣ ምንድን ነው በሰላም ነው የሚሉ ጥያቄዎች በርክተውብኝ ነበሩ። ልክ ነው፣ ጠፍቻለሁ። ይህም የሆነው አንድም በተለያዩ ምክንያቶች ያው ወደ ሶሻል ሚዲያ ስላልወጣሁ ነው። ሁለተኛ ደረጃ ይህን አንድ አመት ሀገር ውስጥ አልነበርኩም። ይህም የሆነው ያው ለተለየ ጉዳይ ሳይሆን በእኔው ፕሮግራም ለመማር የተለያዩ ጊዜን አስፈላጊ ነው ባልኩት ሁኔታ ያው ሁሌ መሮጥን ብቻ ሳይሆን ሁሌ በተለያዩ ጉዳዮች ላይ መጠመድን ብቻ ሳይሆን ጊዜ ገዝቶ ከእውቀትም ከስልጠናም ከትምህርትም አስፈላጊ የሆነውን ነገር ያው መጨመር ስለሚገባ መማሩና አንዳንድ ጠቃሚ ነገሮችን መቅሰሙ ተገቢ ነው ብዬ ስላመንኩኝ ከዛ ጋር በተያያዘ ሀገር ውስጥ የለሁኝም። አልሐምዱሊላህ ሰላም ነኝ። ከዛ በተረፈ እንሻላህ ሁኔታዎች በፈቀዱበት ጊዜ
ጊዜዎችን ፕሮግራሞችን እያመጣጠንኩ እንዲሁ በዩቲዩብ ቻናል ላይ በላይቭም ይሁን በሪከርድድ በመግባት የተለያዩ ነገሮችን አብረን ለመማማር ጥረት እናደርጋለን። በተረፈ ኢንሻአላህ አላህ ሱብሃነሁ ወተዓላ ከገባንበት ሀገራዊ አጣብቂኝ ሀገራዊ ፈተና ከዜጎች ስደት እና እልቂት የበርካቶች ንብረት ውድመት ህይወት መጥፋት ሌላም ሀገራችን ተስፋ ይደረግበት ከነበረ የዛሬ 2 እና 3 አመት አጓጊ ከነበረው ሁኔታ አሁን ደግሞ ኤክስትሪም ተቃራኒ በመሄድ አሁን ወዳለንበት እጅግ አሳዛኝ የበርካቶች ሞትና መፈናቀል ውድመት ሁሉ ነገር ወደ ጦርነት የሄደበት ሁኔታ ነው ያለውና አላህ የተሻለውን ለሀገራችን ያድርግልን የተሻለውን ጊዜ ያምጣልን የተሻለውን ነገር እንዲወፍቀን ጠይቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ ላለሁ በሌላ ፕሮግራም እንገናኛለን ኢንሻአላህ። እንግዲህ እንደሰማችሁት ነው ኡስታዝ አህመድ እንጀበል የተናገረው። እንግዲህ አላህ አዘ ወጀል ሀገራችንን ሰላም ያርግልን በፍቅር በሰላም ተዋደን ምንኖር ያርገው ሀገራችንን ከክፉ ነገር ይጠብቃት ቤተሰቦቻችንም የተጎዱ ወገኖቻችንም እነሱንም አላህ እንግዲህ በኸይር ነገር ይተካላቸው። እናየው ነገር በጣም አዝነናል ግን አላህ እንግዲህ ሰላሙ እንዲያመጣልን መልካም ነገር እንዲያመጣልን እንግዜም ዱዓ ማረግ አለብን። ሁላችንም ዱዓ እናርግ አላህ ሀገራችን ሰላም እንዲያረጋት ኢንሻአላህ ሁሉ ነገር አልፎ ሀገራችንም ሰላም ሆና ሁሉ ነገር እንደነበረው ይሆናል ብለን ኢንሻአላህ ተስፋ እናረጋለን በአላህ ፍቃድ። እና ሀባይቢ በሚቀጥለው ቪዲዮ እስከምንገናኝ እናንተንም ባላችሁበት አላህ ይጠብቃችሁ ሰላም ፍቅር ጤና እየተመኘውላችሁ እኔ ወንድማችሁ ሙባረክ በዚሁ ሰናበታችኋለሁ። ሰላም አለይኩም።